بسم الله والصلاة والسلام على رسول الله إنا لله وإنا إليه راجعون زاري زاري عندن سووش مالتنو مايكروفون سيزو يسولج متت حشيش بيوس دنقوان إما إنا قرو نقر سيك أباتر ويتايالو مالتنو يهجل لسب أثماني بالا تاتبتان بسوينيا بكرياتو أنين نانتكو كلن أكمن عون أو كحد كالاكمن يتدرار رهنبت أهون أكمن بيانس أو كحد منال باشي توسرو አደብ ይቀርዋል የቂራአት አደቦች ይቀርዋል ያ ደግሞ ወደ ወሎ መተሰላል ቀራን ወደ ወሎ መተከርተው ነበር አደብ ያለው ተማሪ ተወል ነበር ትን ይኖራል ዑስማን የተባለው ግለሰብ ለዛሬ መልስ መሰጠበት አላህ ሱንም እኛንም ይምራንና ከዚህም በፊት ራሱን ወደ ሃይማኖት የሚያስጠጋ ሰው ነው ሃይማኖተኛ የሆነ ሰው እንዲህ አይነት አገር ውስጥ ያሉ ጦርነቶች ሲካሄዱ ምን አይነት ሁኔታ ነው ሊወስድም ይገባው ትምርቶችህ ስድብ የተቀላቀለበት ስለሆነ ስድብ መስና መስማት ስለመጣላ አላዳመጣቸው ማይክሮፎን ተሰጠኝ ብሎ መሰረት የሌለው ራሱ ከሆነ ደግሞ ቦታው ላይ ሌላ ምን ጠይቀው ጥያቄ አለ ምን ንግግርን ያስተላልፈልን እነ ሸህ ተብለው ተጠየቁ ትግሬ ለመሆኑ ጀነት ይገባል ወይስ ይባሉ አዎ መልካም የሰራ ትግሬ ጀነት ይገባል ብለው መለሱ መልሰ የተሰጠው ግለሰብ ጠያቂው ምን አለ አይዳ ነገም ጀነት ውስጥ ገብተን ጭቅጭቅ አለ በሉኛ አለ ኢና ሊላሂ ወኢና ኢለይሂ ራጂኡን ዑስማን ቦታው ላይ ነበርኩ ወይስ የስሚ ነው የሰማው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ አንድ ሰው ውሸታም ለመባል እኮ ይበቃዋል የሰማውን ሁሉ ለሰዎች ማስተላለፉ አሉ። الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله على نبينا محمد وعلى آله وصحبه أجمعين وبعد السلام عليكم ورحمة الله وبركاته يهن فيديو يمتن ملكاته باتك علي سمنون عند فيديو دوني زوري علي يتلكك فيديو علم ዛሬ ወደ እናንተ ልመጣ የፈለኩት በዚህ ጉዳይ ላይ ያው መማማር ስላለብን እኔም መማር ያለብኝ ነገር ማራለሁ ሰዎችም መማር ያለባቸው ነገር ማራለባቸውና የተዛባ አመለካከቶችን ደግሞ ማስተካከል አንዱ ማስተማር ስለሆነ ወንድም ሳዳት ከማል አንዲት የተቆርጠች የሆነች ቪዲዮ እነሽ ያላችሁ አንዱ እንደሆነ ሆነና ትግሬ ጀነት ይገባሉ ያላችሁ አሁን ዘወራሞ አው መልካም የሰራ ትግሬ ጀነት ይገባሉ አላችሁ አይዳ ነገም ጀነት ውስጥ ጭቅጭቅ አለ በሉኝ አለ ለቆ በሷ ዙረ ላይ የተናገረው አለ በንግግሯ ብቻ ሳይሆን አብሯ ያይዙ የተናገራቸው ብዙ ነገሮች አሉና መልስ ስለሚያስፈልጋቸው ነው ወደናንተ የመጣሁት በቅድሚያ ስለ ቪዲዮዋ ብቻ ነው መጣሁት ስለ ቪዲዮዋ ስናገር ቪዲዮ ላይ የላካት እንደ ቀልድ የተነሳችው ንግግር በሷ ዙሪያ ላይ የተዛባ አመለካከቶች በጣም ብዙ አመለካከቶች አይቻለውና እነዛ መስተካከል አለባቸው መስተካከል ስላለባቸው ወንድሜ ባይቸኩል ደስ ይለኝ ነበር እኔም ቢያናግረኝ ዑስማን ይባላል ወሎዬ ነው አማራ ነው ያለ ተናግሯ ይሄ ማለት ያቀኛል ማለት ነው ሚያቀይዳም ከሆነ ደውሎ ወንድም ዑስማን ይሄ ነገር እንዲህ ነው ወደዚህ አጣጫ ይሄዳል ጥሩ አይደለም መልካም አይደለም ይሄን ብታስተካክለው ብታነሳው ብሎ ቢለኝ መልካም ነበር እኔም ወደዚህ ለመልስ የመጣሁበት ለህዝብ ስለረጨው መስተካከል ያለባቸው ነገሮች እንዲስተካከሉ ነው እዛ ላይ አንድ ሼህ ጥያቄ ቀርቦላቸው ያልኩበት እንዳቀጣሚ ከዚህ በፊትም መካ ላይ እንደዚህ አይነት ተመሳሳይ ጥያቄ ቀርቦ ነበርና በዚህ ዙሪያ ላይ ደግመኛ ደግሞ አሁን መርሳ ላይ ሲገባ መርሳ ላይ ሲያወራን እንድማችን ይሄንን ነገር የሰማው ይሄ ችግር ያንገበገበው ሰው ነው ይሄን ጥያቄ ያቀረበው ከችግሩ ከሱ ከደረሰበት ግፍ ከምሬት ዶ ጀነት ይገባሉ እንዴ ብሎ መጠየቁ ያ ማለት ደግሞ ሸኺዩ ሲመልሱ ሱለት ለተናደደ ብለው እሱ ለማስተሰት ያረጉት ነገር የለም አዎ ጀነት ይገባል ማን መልካም የሰራ ሙስሊም የሆነ ሰው ጀነት ይገባል የትም ይሁን ስለ ብሔር አይደለም እዚህ ቦታ ላይ እሱ ትግሬዎች ያለው ትግሬዎች መጥቶ ስላጠቁት ነው ከብሔር ጋር የሚያያዝ ጉዳይ አይደለም የማ ከሆነ ነገም ረብሻለ ማለት ጭውስቱ የነበረው ጥላቻው የደረሰበት ግን ያመጣው ጥያቄ እንጂ ሌላ ጥያቄ አይደለም ስለዚህ ወንድም ሳዳ
ሸኺዮ ከዛ በኋላ ምን አሉ? ብዙ ትምርቶች አስተምሯል። በዛ ተነስተው ያንን እኔ ማልቀጠልኩትም ያንን ብትቀጥለው ለምትለይ ኑሮ ነግራቸው ነበር። እንደዚህ እንዳላደለ ጀነት ጀነት ውስጥ እንዴ ሊገቡ እንደሚችሉ መስፈርቶችን እዛ ያለውን ጀነት የገባ ያለውን ሰላም እዛ ቢሄር ምናምን የሚባል ነገር እንደሌለ ሰላም እንደሆነ አብራርቶ ያስተማሩትን ነገር ብትቀጥለው ብትለይ ነግራቸው ነበር። ግን ወንድም ሳዳት አንቱ ቸኩሎሃል ትንሽ። ያው ደግሞ ይታወቃል በሱ ባህሪ። ያው ብዙ ጊዜ ያዳመጥኩትን ቪዲዮ ይስመለከት የትኛው አጀንዳ ነው ባነሳው ያጮህልኝ የሚችለው? የትኛው አጀንዳ ይጮህልኛል? የትኛው አጀንዳ በቃ የኔን ጉዳይ ያራግብልኛል ብሎ የሚያስቡ እስከሚመስል ድረስ ብዙ ጊዜ እንደዚህ አይነት አጀንዳ የመፈለግ ልምድ አለውትና እቺን ያገኙ ስለመሰሎት ነው ተሳስተዋል። ጥያቄው ይሄ መቅረብ አልነበረበትም። መልካም ምናልባት አንዳንድ ሰዎች ስትረዱት ቢወጅ ጀነት አይገቡም አላሉ ያራል ተባለ። ለብሔር አይደለም እኮ ጀነት፣ ጀነት በብሔር አይደለም። በትክክለኛ በአላህ ያመነ ሰው ጀነትን ማግኘት የሚችል ብዙ ክራይቴሪያዎች አሉት። ስለዚህ አላህ ይወፍቀን፣ የጀነት ሰዎች አላህ ያድርገን፣ አላህ ስራችንን ይቀበለን። ስለዚህ ወንድሜ ባትቸኩል መልካም ነው። ግን እንደዚህ ጥያቄ መጠየቅ ወንጀል ነው ወይ? ነቢያችን አለይሂ ሰላቱ ወሰላም ጥያቄ አልተጠየቁም? ከዚህ በለጠ ጥያቄዎች እኮ ጃሂሎች ሊሆኑ ይችላሉ፣ የማያውቁ ሰዎች ናቸው። እቺ የማያውቅ ሰው ነው የሚጠይቀው አይደል? የሚያውቅ ሰው አይጠይቅም። የማያውቅ ሰው ነው የጠየቀው አይደል? ይህን ጥያቄ ጠየቀ። ነቢያችን አለይሂ ሰላቱ ወሰላም እናጠየቋቸው ኪታቡ ተውሂድ ቀርተሃል ይመስለኛል። አቀራለሁም እያልክ ኦዲዮ ውስጥ ለቅ ሰማለሁ ሰብቻቸው ባላቅም ያው አያቸዋለሁ። ምክንያቱም አብዛኛው ትምህርቶችህ ስድብ የተቀላቀለበት ስለሆነ ስድብ መስላ መስማት ስለምጠላ አላዳምጣቸውም። አልፎ አልፎ ባዳመጥኩም ቁጥር ውስጤን ይነካኛል። ሳትሳደብ የምታልፍበት መድረክ የለምና ማለት ነው። ስለዚህ ኪታቡ ተውሂድ ላይ እንግዲህ አይተው ከሆነ ነቢያችን አለይሂ ሰላቱ ወሰላምን ጥያቄ ያቀረቡላቸው ቁረይሾች እነዛ ሙሽሪኮች ሙሽሪኮች እንዳላቸው ጣዖት የሚያመልኩት ጣዖት እንዳላቸው ለእኛም አድርጉልን ዛቱል አንዋት ብለው ጠየቋቸው እኮ። ነቢያችን አለይሂ ሰላቱ ወሰላም ብቻ አይደለም የሙሳ ህዝቦች እኮ የእስራኤል ህዝቦችም ጠይቋቸዋል ሙሳን አለይሂ ሰላም። አላሁ አክበር ነቢያችን አለይሂ ሰላቱ ወሰላም ያሉት በኑ እስራኤሎች ሙሳን እንደጠየቁት እናንተ ምን ጥያቄ ያቀረባችሁ? ምንድን ነው አላህ የገለጻቸው? ነዛይ የማያውቁ ማህበረሰቦች ናቸው። የማያውቁ መሆናቸውን ነው የገለጸው። ያ ሰው አያውቅም። በቃ ይሄንን አለ። ጀነት ውስጥ ነገም ረብሻ አለ ማለቱ አያውቅም። በቃ ወይም ከእንትኑ ነው ያንን አስተምሮ መቀየር ነው። አንተ ለምን ተጠቀምከው? ለምን ለማሳቅ ተጠቀምከው ካልሆነ በስተቀር ከዛ ውጭ ጥያቄው መጥፎ ነው አይደለም። ወንድሜ ሳዳት ማን ነው ግን የነገረህ? የሰዎችን አይ ወይም የሰዎችን ጥፋት ወይም የስህተቶች እየፈለጉ ሚዲያ ላይ ማጮህ ጀነት ያስገባል ብሎ ያስተማረህ ማን ነው? ይህንን ብቻ እንደው ራስህን ሲፈተሽ አድርገው። ለምን ቸኩላለሁ ዘልዬ ከምናገር? በጣም ዛሬ ተደስተኛ ነኝ። ደስተኛ ያውቁበትን ልንገር ወንድሜ ሳዳት፣ የምታየው ከሆነ ደባላ አሳዩልኝ። አንተም እንደው አደራህ እንድታየው። እኔ ዛሬ ደስተኛ ሆንኩት። ዛሬ ትክክለኛው ሰው ጋር መጣህ። ቢያስ እኩያትህ የሚመጣጠንህ ካላቅምህ ተንጠራርተ የምትሰርባቸው ዑለማዎች ያስደነግጣል አይደል? ዛሬ ግን እኔም ብትሰርበኝም እንደው በመስደብ ጀነት የሚገባ ከሆነ ፈቅጄልሃለሁ። በስደበኝ ሰውን በመሳደብ ሰውን አይብ እያነሱ በማፍረጥረጥ ሰውን ክብር በመንካት እስቲ ለንግግሩ መልስ ለመስጠት ስለ ሰው ክብር ምን አስገባ? ሌላው ሰው ተራ ሰው ልትሆን አትችልም። ከኡስታዞች ጎን ነው እኖራለሁ የምትለው ሳውዲ ደርሼ መጥቻለሁ የዲን ቦታ ነበርኩኝ ነው አይደል የምትለው? ጅዳ ላይ ኖርከው ማይክ እንደዚህ ነው እንደዚህ ነው ወሎዬ ነው አማራ ነው ላህን አትፈራ። እኔ ግን ለአንተ እና ለአምሳያዎችህ ጥያቄ ጠይቃችኋለሁ፣ ወደ ሰሜን ያላችሁ ልጆች ማለት ነው። በተለይ ለአንተ የወሎ ልጅ ነህ አማራ ነህ። እንደ ብሔር ግን አማራ ክልል ነን። አንተም የጎንደር ልጅ ነህ፣ እኔም የወሎ ልጅ ነኝ። ወሎዬ ነው ምን አስባለ? ወሎዬ ነው አማራ ነው ምንድን ነው እኔ ያስብላል? እውነት ለማስተማር ከሆነ አይደለም ለማስተማር አለም የፈለቀው
እንዴ መስለኝ እንደዚህ አይነት አጀንዳዎችን መተከባቸው ነገሮች አለ ምንድን በቃ ያንተ ስም እንዲጠራልህ ኦ እንዲጮህልህ እቺ ነገር በስባት ተፈክን سنናርም እንዴት ነው ዲን ያስቀመጠልን አንድ ስራ አላህ ዘንድ ተቀባይ እንደኖረው ኢኽላስ መኖር አለበት ኢኽላስን አላህ ዘንድ ነው እንግዲህ አላቀም እሱ ነው የሚመረመርልህ ሁለተኛው አይቲባ መኖር አለበት የዳዋ ሲስተምህ ከነቢ ሰለላሁ ዐለይሂ ወሰለም መንገድ የወጣ መሆን የለበትም እስቲ የትኛው ሷሃባ ነው ንገረኝ አይቦችን በመውጣት በመሳደብ በመጮህ በልክ በመናገር ሰውን ልክ በማስከባት ጀነት ገባ ብሎ ነቢያችን አለይሂ ሰላሁ ዐለይሂ ወሰለም የመሰከሩለት ሷሃባ ማን ነው እስቲ አንድ ጥራልኝ አንድ ሷሃባ ጥራስ ዳዋችን እኮ መሆን ያለበት በልህክማ ወልመዒዛ በልህክማ መሆን አለበት እኮ በጥበብ መሆን አለበት ጥበብ ማለት ሐቅ መደበቅ አይደለም ሐቅ መቀበል አለበት ጥበበት ተመላበት እኮ ነው አንዳንድ ሰዎች ጥበበት ተባለው ነገር አቅ መደበቅ አድርገው የሚወስዱ አሉ አርኒ ኖ ያ አይደለም ጥበበት ተመላበት እባክህ ወንድሜ ይቅርታ ያቺን ቃል ስጠኝ ስማተ ያን ቃል ስጠኝ አንድ አይደሉ ሁለቱ ይለያያሉ ስለዚህ ይሄንን ብታስተካክለው መልካም ነው ወንድሜ ሳዳን እንድትመለስ ነው ዛሬ ብቅ ያልኩት ተሳስተሃልና እኔ አስተምርህኛል ታምር ያለው አሁን በነገርከኝ አይደለም አንተም ተማር ረዳ ሰጣት ትክክል አይደለም ለኔም ሳይሆን ሌሎችን መስጠው ሁለተኛ ደስተኛ ነኝ እኔ ጋር መጣት በጣም ደስተኛ ምክንያቱም እኔ እናንተ ኮኩልን አቅመናውን አውቃለሁ ካላቅመ እየተጠራራህ ነበር አሁን አቅመን ቢያሳውቃለሁ ምናልባት የተወሰኑ አደብ ይቀሩሃል የቂራት አደቦች ይቀሩሃል ያ ደግሞ ወደ ወሎ በተሰላል ቀራል ወደ ወሎ በተቀርተበ ነበር አደብ ያለው ተማሪ ተወን ነበር ስነ ስርዓት ያለው ተማሪ ተወን ነበር ጥብለ ያገኘህበት ቦታ ዛምዛም ዛሬ አንድ ፍክራ ሲመጣ ዛርቱሩታለ ዛው እንዲያረክስነ ነበር አዲስ አበባ ላይ ያ ባህር ይዞህ አሁን መጥቷልና አለቀሃለ እንደው ለማን በተቻለ አቅም ለመልቀቅ ወከረ ከዛውጭ ግን አብራ ያያዛ ያቀርብካቸው ነገሮች ገርሞኛል ይሄ ልጅ ኡስታዞች ጋር መሻይኾች ጋር ቀርባለሁ ይላል ቺ የነብያችን አለይሂ ሰላቱ ሰላም ሐዲስ ረሳውኒ መልካም ሷሪዎች ጋር መልካም ሰዎች ጋር እንደዚህ የዲን ሰዎች ጋር የቀረበ ሰው ሽቶ የሚሸጥ ሰው ጋር እንደቀረበ ሰው ነው አይደል ብለ ተባለው ማይሆን ሰው ጋር ደግሞ የቀረበ ሰው ወናፍ የሚነፋ ሰው ጋር እንደቀረበ ነው ወናፍ ጋር የሚቀርብ ሰው ሁለት ነገር ነው ሊያገኝ የሚችለው አንድ ይሄ ወናፉ ሲነፋ የሚበረው ነገር ልብሱን ያበላሽበታል ካልሆነ ብረት ብረት ይሸጣል ሽቶሳው እንዴ በሽቶ እኮ ነው የመሰሉት ታዲያ ይሄ ሊያስደስት ነው እንጂ የሚገባው ሊያስከፋ ይገባል እቀርባለሁ ይላል አልহামዱሊላህ መቅረቡ በጣም ደስ ይላል ማሻአላህ ወደ እነሱ መቅረቡ ጥሩ ነው ስተት እንኳን ቢኖር ከነሱ ይማራል አትልፍል ለምንሃል እና ዳዳ ወይስ አንተ ይኖርክባቸው ያደክባቸው አይነት ወጣጥዮች ጋር ማሳለፍ ነበርብኝ አላህ ይጠብቀኝ والله አልহামዱሊላህ ወዱኒችን እንደ ውሬን ከዑለሞች ጋር ያድርግ ከመሻይኾች ጋር አድርግልኝ ከኡስታዞች ጋር አድርግልኝ ከድርዮች ጋር እናድርግብኝ ወር ምናልባት አንተ የምትሰራበት መስሪያ ቤት ስለ ተውሂድ ታስተምራለህ አስተምራለሁ ትላለህ ስለ ተውሂድ የምታስተምር ከሆነ አሁን ስላንተ መናገር አልፈልግም የምትሰራበት መስሪያ ቤት ላይ ምን ያደረክ እንደምታልፋ አንተ ታቋለህ ራስ ታቋለህ እንደዛ አይነት ቦታም እንዳያውለኝ አላህን እመኛለሁ እንዳያውለኝ አልፈልግም ስለዚህ መጀመሪያ ራስን መፈተሽ ያስፈልጋል ሌላው አብረ አያይዘ ያቀረብካቸው ነገሮች እየገረሙ ይስለወነ ነው ስለወሉ አስተ የሰሜን ሰዎች ትገርሙኛላችሁ አልክ ይወለ ወደ ብሄር ገባሁባል የሰሜን ሰዎች ትገርሙኛላችሁ ምን አስባለ ለሁሉ ሰው መንካት ምን አስባለ ሜጋ ነው አረ ንግግራችን እኔን ከሆነ የምትናገረው ቀጣን የምናገር ይሻል የሰሜን ሰዎች ብለ ጻቃይ ድረስ ይሁን እንትን ለምታሳርፍ ያከምት ወንድሜ ብለ መምከር ያለብን ነገር በክረብታ መልካም ነበር ስለወሉ አሰተ ወሎ ላይ ስለሚሰሩ የሽርክ እንትሮች ቀራርጸ አቀረብካቸው ምን አገናኘው ከዚህ ረስካ የሚያገናኘው ነገር የለም ነው ይሄን ስናገር የተውሂድ ሰው ይሉኛል ከሆነ ተስተሃል አሁንም ኢኽላስህን አጥራ ለአላህ ነው መስራት ያለብን ሰዎች እንዲያደቁ ሰዎች እዛ አሁን ፌስቡክ ላይ የሚጮሁሉ ሰዎች አሉ ሐቅና ሚዛን ሳይስቀምጡ ግን ብለ ስለጮህክ ብቻ ወጣ ስለጮህክ ብቻ አብሮ የሚጮሃሉ አላህን ፍሩና አንተ በሐቅ ላይ ቆሙ ሰዳት ሐቅ ከተናገረ ተከተለ ቁርአንና ሐዲስን ገተመላችሁ ካልተከተለ
ሌላውም ሰው እንደዛው እንጂ ሰው ተከታይ ነው የምትሆኑት ካለበዛ። ብዙ ሰዎች ሰው ተከታይ ሆነው የጠፉ ሰዎች አሉ። እናንተም እንዳትጠፉ። ነገ ሳዳት ገደል ቢጋበራችሁ ገደል ልገቡ። ሰው ተከታይ አይደለም መሆን ያለብን። እኛ ተከታይ መሆን ያለብን ቁርአንና ሐዲስ ነው ተከታይ መሆን ያለብን። ነብያችን አለይሂ ሰላሁ ሰላም ነው ተከታይ መሆን ያለብን እንጂ ሰው ተከታይ ልንሆን አይገባም። ያ ጀማ እያየሁ ስለሆነ ነው ፌስቡክ ላይ ገብቼ ስመለከት፣ በቃ አንዳንዶቹ በቃ ልክ ነቢያችን አለይሂ ሰላቱ ሰላም ላተጥሩኝ ያሉት እንደው አታልቁኝ ያሉ እና በጣም ከልክ በላይ የሄዳችሁ ሰዎች አሉ። አላህ ይጠብቅ። ሳዳት እንዲህ እስከሚሆኑ ድረስ ሰዎች አትሄጂ። ራስን መለስ አድርገው። አንድ ደካማ ዶኢፍ ከማይረባ ነገር ከዚህ ከንፍጥ ነገር የተገኘ መሆንህን መለስ ላስታውስና ሰዎችንም ለመመለስ ሞከር። ስለዚህ ወሎ ጋር ያገናኘው ነገር በጣም ያው ነገር ሽርክ በነብያችን አለይሂ ሰላቱ ሰላም ጊዜ እኮ ሽርክ ነበር። ሽርክ ፈጸማልኩ። ሽርክ በፈጸሙ ልክ የሰሜን ሰዎችን የሚያስለውር ሰጥ ወለማ ኮኮ ወጥቷል። እንዴ አታውቅም እንዴ? ያንተ የተማርክባቸው ወይም ያቀሩ ሰዎች ወይም ትምህርት ሰጥተውኛል ለምትላቸው ሰዎች እኮ በሙሉ ከዚህ ከወሎ የወጡ ዑለማዎች ናቸው። እነ ሼክ መሐመድ አሊ አደም ናታቃቸው ሐረም ላይ መካ ላይ ሲያቀሩ የነበሩት ወሎዬ ናቸው። ከወሎ ነው የወጡት። እነ ሼክ ሰይድ ዙሉላ ናታቅም፣ እነ ሀጂ ራፊን አታቅም፣ እነ ሼክ መሐመድ ሐሚዲ፣ እነ ሼክ ሰይድ አህመድ ሙስጠፋ። እርግጥ አንተ ያው አልዑለማ ወረሰቱል አንቢያ ነው፣ የአንቢያዎች ራሾች ናቸው። ያንተ ጉዳይ ያለቀው እኮ ዑለማ እየጠረብክ መጣር ስትጀምር ነው። መቼም ለአንተ ዑለሞች ቶ መልስ አይሰጡም። አረ መስጠት የለባቸውም ነውር ነው፣ ወላሂ ውርደት ነው። እኔ ግን እሰጥሃለሁ። እኔ ልስጥ ያው አቻ ስለሆን ብዬ ነው። ምዛተ አላህን ፍራ። ዑለማን በመሳደብ ዑለማን በማነወር ዑለማን በማንቋሸሽ የሚገኝ ነገር የለም። ኡስታዞችን እየወጣ ትናንትና 2004 ላይ ያ ግብ ሲደርስባቸው የነበሩ ወንድሞች አንተ እኮ እነሱ ጋር እየተሞዳቦድክ ስታልፍ እነሱ ታግለው ነው በእስር ቤት የገቡት። በዛ ሰዓት ተነስተህ እንደገና የሆኑ ስህተቶች እየፈጠርክ እየፈለግክ ስህተት ሊኖር ይችላል። ያን እያነሳህ የምታጋድም ከሆነ ነገ አላህ ፊት አንተ ማትጠየቅ ይመስልሃል ወይ? ትጠየቃለህ እኮ። ስለዚህ ወሎ ላይ መተህ ዛሬ ብትመለከት ስንት ዑለማዎች ይህንን አንተ የምትለው ሽርክ እየታገሉ ያሉት እየተዋጉ ያሉት እንዳንተ ፌስቡክ ላይ አይደለም የሚጮሁት። የፌስቡክ ሰዎች አሉ ቁጭ ብሎ ቂራት እያቀሩ። ምናልባት ወደዚህ አካባቢ መጥህ የስድብ ጉሩፕ ለማቋቋም አስበህ ሳይሳካልህ ቀርቷል። ያደሞ አይሳካልህም ኢንሻአላህ። እስካለን ድረስ መተቻለህ ሀቅ ለማስተማር ለመታሰው በሩ ክፍት ነው። ከዛ ውጭ ግን የስድብ ጉሩፕ አቋቁሞ በመሳደብ በማጥላላት ዑለሞችን በማዋረድ የሚንቀሳቀስ ግሩፕ እንደኛ አካባቢ አስፈላጊ ባህላችንም አይደለም። ወሎዬ በዚህ አላደግንም። ወሎ አካባቢ ያለ ማህበረሰብ በዚህ አላደገም። ለዑለሞቹ ክብር አለው። አሁን ትንሽ እንደናንተ አይነት ሰዎች እየመጡ የሚያስተምሯቸው ወጣቶች ልክ እንዳንተ ፊት ፊት የሚሉ ሰዎች አሉ። አደብ ይዙ። በዚህ አጋጣሚ ይነግራቸዋሉ። በዚህ አይደለም ሀቅ ይዘው ከሆነ ቁጭ ብሎ በመማር ነው ሲሆን ጉልበታቸው በርከክ ብለው ቢቀሩና ቢማሩ መልካም ነው እላለሁ። እኔን ጨምሮ ምን ቀረ? ገብቶሃል አይደለም? ወንድም ሳዳት ፕሊስ ካለህበት መለስ ስበልና ከነፍስ እያወጣ ከነፍስ እያወጥተህ አኼራ ሊያድንህ የሚችል ነገር ላይ ብትሰራ መልካም ይመስለኛል። የማይገናኙ ነገሮችን ከወሎ ጋር ያገናኛቸው በጣም ስህተቶች ናቸው። እረማቸው። የግል ስምና በተመለከተ ብዙ ነገር አንስተሃል። ስለ ማይክ አንስተሃል፣ ስለምን አንስተሃል፣ ጅዳ ነበር የኖረው ምናምን። ምን ችግር አለ ታዲያ ጅዳ ብሎ? በነገራችን ላይ ስለ ጅዳ ሳነሳ እዛ ላይ ጅዳም ላይ በነበርኩበት ጊዜ እንደዚሁ አንድ ጊዜ ያሞቅልኛል ሚዲያውን ብለህ የለቀቀው አንድ ኦዲዮ ነበረ፣ በኒውን ዙሪያ ላይ ማለት ነው። ምናልባት አልሰማችሁ፣ በዚህ አጋጣሚ ልንገራችሁ። የዛን ጊዜ እኔ መልስ አልሰጠሁትም። እንደ አጋጣሚ ሼክ መሐመድ ዘይ ዛህረዲን፣ ሼክ እንድሪስ ደጋን አጠገቤ ስለነበሩ አያስፈልግም ቶ አሉኝና እኔም ተውኩት። እንደ ወጣትነቴ እንኳ አጥጋቢ መልስ ልሰጠው ነበረ። በዛ ሰዓት እኛ በስደት ላይ በነበርንበት ሰዓት አገር ውስጥ ያሉ ዑለሞች እንዳይሰደዱ እነሱም ለቀው ሀገራቸው እንዳይወጡ ማህበረሰብ እየሰበሰበ ብር ስለሚከፍላቸው የኢትዮጵያ ዑለማዎች የሚያሳዝናቸው ነገር ደሞዝ የላቸውም ከማህበረሰብ ተሰብስቦ ነው የሚከፈላቸው። ያ ማህበረሰብ ተበትኗል። ስለዚህ ልጅ አላቸው፣ ቤተሰብ አላቸው፣ ሚስት አላቸው፣ ስንት ነገር አለ። ያ ነገር እንዳይበተን እዛ ያሉ ሳውዲ አረቢያ ላይ አረብ ሀገራት ያሉ እህቶች ወንድሞች
የቻሉትን ያክል እየሰበሰቡ እነሱች ደሞ ዚያረጉ ነበር። በዛ የኒየታ ፕሮግራም ላይ አላሁ አክበር ማሻአላ አንዴት እንደዚህ ላይ ይታለች አላሁ አክበር ይላል እንላለን። ያቺን ኦዲዮ ቀርቁ ቆርጦ ወስዶ ተመልከቱት እንዴ ያረጉ ገዘብ እየሰበሰቡ የድምጻችን ይሰማት ሸርት ያሰራሉ የድምጻችን እንደዚህ ያደርጋሉ ወረቀት ይበትናሉ። የኢሃዲግ ደህንነት ነበር የምትመስለው እዛ ሰዓትና እና ሞዛዊ እዛ መጥቶ ማያዝ አይችልም ነበር እዛ ሰዓት። ስለዚህ አሁን ያመልከክ ምድን ነበር ግራ ገብቶኛል። ስለዚህ ጅዳ ነበር ይኖረው ተልካከር እኮ ነው አልহামዱሊላ ያ ብዙ የተበላሸ ነገሮች ይኖር። በዚያ አቃጣሚ አላህ ሳውዲ ላይ ያሉት ብቻችን ወንድሞቻችን በስሜት እየተሰቃዩ ያሉትን አላህ ይፈርጃቸው አላህ በሰላም ሀገራቸው ያስገባቸው አልহামዱሊላ እኛ ተከላክለናል ብቻችን ጋር እነሱንም አላህ ይከላክላቸው። አጋጣሚው ከተነሳ ዱአ አርገንላቸው እንለፍና ይሄ ሳውዲ መኖር ምኑ ነው ወይስ አበነበርክበት ሰዓት ጥፋት የለም ነበር ነው እዛ ወንጀል ወንጀል አለዛም ይሄ በጣም ከባድ ሰንት ስራ ምስራ ሻዎች እኮ ሰንት ነገር ይሰሩ ነበር መካላይ ይሁንም ያየን እኮ ነው የሰው ልጅ እኮ በራብ እየተገላጣ እየተሰቃየ ያለበት ሀገር ነው ወንድም ዛዳት። አሁንስ እዩ እንደዚህ ከኛ ተማር ቢያስ በመልካም ግሳጼ በመልካም ሰዎችን መጥራት ዱቢያስ በገግ ታርገ አረንዲ ነው ይላል ኦ ያልካንን ጎርናና ደምጽ ስራጮ ካረለም ሰው መጥመለሰው መጀመሪያ ስለ እንደ አዋ ከማድረግ በፊት ዱአ አድርግ አላህ እንዲቀበል። ከዛ ያው እንድም ኡስማንን ለመመለስ ከፈለክ በዛ አይነት ሙሉ እንደምትመለሰኝ ነው እንዴ እንድመለስ ነው ዱአውን ያረከው ወይስ እንድጠላ? አላህ ጥላቸን ያስወግድልኝ እንድጠላ አልፈልግም ወላ አልፈልግም አንድ ወንድሜ እንድጠላ አልፈልግም። ስድብ ደግሞ እኔ የቀራሁት ሲባብ ለሙስሊም ፍስቁን ወቂታሉ ኩፍር ነው ነብያችን አለይሂ ሰላተ ሰላም ሐዲስ የቀራው አንድ ሙስሊም ወንድሙን መሳደብ ፍስቅነት ነው ያለ። አንድ ሰው ይበቃዋል ጀሃነም ለመግባት ወንድሙን አሳንሰው መልከቷል ሱብሃንአላህ ጀሃነም ለመግባት ይበቃዋል አንድ ወንድሙን አሳንሰው መልከቱ ያሳዳ ይሄን እየተረሳው ለምን ወንድሞችን ዝቅ አድርገህ ትመለከታለህ ራስን ከፍ አድርገህ ዘካር ወንድምህ ለምን በላጭ ልቆ የሚያቀው አላህ ነው አላህ ዘንድ ነው በላጭ የሚታወቀው ማንንም አያቀው። ስለዚህ ወንድሜ ዛሬ ለመከረን የመጣው እንድታስተካክላቸው የነገርኩ ነገር አስተካክላቸው። ከዚህ ውጭ ስላንተ ስም እና ገብቼ መናገር አልፈልግም። እናልባች መጥፎ ነገሮች እንዳሉ ሁሉ خیر ነገሮችም ስላሉ خیر ነገሮችን እንቅፋት መሆን አልፈልግም። መጥፎ ነገሮችን ግን አንተ ታውቃቸዋለህና እረማቸው ጥሪ ነው ማቀርብልህ ዛሬ በተቻለ አቅም ዳግሞ ካልሆነ ፕሮግራም ያስና ወደ ወሎ በቅብለ ከኔም ጋር የተወሰነ ክራት በቀራ ደስ ይለኛል ነው ትንሽ ባቀራ አንዳንድ ማስተካከል ያለብህ ነገሮች እና ቀራለ ካለበዛ ወደ ገጠር ወረድ ብለና ትንሽ ጊዜ ኢልሙሰድ ባጠገብ ያሉ ጓደኞችን አቃቸዋለሁ አብዛኛው ከወሎ አካባቢ የመጡ ምርጥ ምርጥ ብርቅዬ ወንድሞች ናቸው። አያችሁ እንዳንተ የጥዩቱ አይንጣጡ አይጮሁ አግባብ ባለው መንገድ ነው ወንድምን ለመቀየር ይመክሩት። እርሶ ግን ምን እንደተሽሮ አላቀም አስተዳደጎ ነው እንዳለ አላቀም ወላይ ስላስተዳደጎ ብዙም በደንብ ጥራት አልወሰድኩም። ግን አጀንዳ አትፈልግ የትኛው አጀንዳ ይጮህልኛል የትኛው አጀንዳ ባነሰው ሆ ብሎ ይሄን ምታረቀው ነው ክላስ ምፈትሽ ምሰራው ነገር ለማን እንደሆነ ይخلاص ፈትሽ ፈትሽው። ከዛ ውጪ ግን እዚ ግሩፕ ላይ ወይም እሱ ተከታይ የሆናችሁ ሰዎች አላህ ለተወሪ ይገባል ሚዛን ይኖራችሁ ሚዛናችሁ ደግሞ ሐቅ መሆን አለበት። ካለበለዚያ ግለሰብ ከሆነ እኔንም እምታቆይ እኔ ስለምታቆይ ብቻ ከኡስማን ጎን እንድትቆም አልፈልግም ስለተ ከተናገርኩ ስለተ እንረሙ ግን ያስተራረም ዘድ ያለው ሰውየው ጥፋት ያጠፋ ያንን ጥፋት እንዴት ማረም እንዳለበት መጀመሪያ ኢልም ልትወስድ ይገባል። አላበዛብህም በዚህ ዳዋል ተመለስ ይችላል ለይገምታለሁ ካልተመለስክ ግን ለልህም ይችላል ነገር በተደጋጋሚ ካየዋቸው ቪዲዮዎችም ተነስቼ አለማወቅህን አታውቅም ማለት ነው። እኔ አላውቅም አንተ ደግሞ አለማወቅህን አታውቅም። አየው አለማወቅን ማክሰው በጣም ከባድ ነው አባስቸጋሪ ማለት በዚህ ምድር ላይ አያውቅም አለማወቁን ደሞ አያውቅም እንዴ ብላችሁ ታስተምሩታላችሁ? ይሄ የመሰለ ነው ወንድም ሳዳት
አለማወቅን መጣው ከሆነ በጣም ከባድ ነው። ጀህል ሙረከብ ይሉታል። ከባድ ነው፣ ከባድ በሽታ ነው። ህክምና ለመስጠት ራሱ በጣም ያስቸግራል። የማያክሰውማ በቃ ያቅም፣ ህክምና ለመስጠት ቀላል ነው። አለማወቁን የማያክሰው ግን ምን ታደርጉታላችሁ? ያ አላህ አላህ ሂዳያ ይስጠው ብለን ዱዓ ማድረግ ነው። ስለዚህ ወደዛ መስመር እንዳትሄድ፣ ምክንያቱም አንዳንድ ጊዜ የምታደርጋቸው ነገሮች እኔ አያቅም እንዲህ ሰው አለማወቁን የማያቅም የሚያስብል ነገሮች አሉ። መልስ እየተሰጡ እየተነገሩ ከጃሂሎች ሳይቀሩ እኮ የምትሰርባቸው ጃሂሎች እንኳ ሳይቀሩ ምን ሲሰጡህ አትቀበለውም። ስለዚህ አንተን የማታውቀው ማለት ነው። ወንድሜ በዛሬው ጥሪ እርግጠኛ ነኝ ትመለሳለህ፣ ወይም ብዙ የምታስተካክላቸው ነገሮች አሉ ብዬ እገምታለሁ። እኔ በስሜት የሆነ እየተናገርክ ቢሆን ከአንተ ወስጄ ያስተካከልኳቸው ነገሮች አሉኝ፣ ግን ያስተራረቡ ችግሮችህን ዛሬ ቅረፋቸው። የማይገናኙ አጀንዳዎችን አታገናኛቸው። ዑለማ ጋር መቅረብ፣ መሻይኽ ጋር መቅረብ፣ ኡስታዞች ጋር መቅረብ ክብር ነው። ይሄ እንደ መጥፎ ነገር አትወሰደው እና ከድሩዬ ጋር መቅረብ መልካም ነው ካልክ ደግሞ ብዙዎቹ ነገሮችህ ግራ ስላጋቡኝ ነው። ጀዛከላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።